እንደምናመሽታችኋል። አሁን ከምሽቱ አንድ ሰዓት ሆኗል። ዕለተ አርብ ከኢትዮጵያ ቴሌቪዥን የ57 ዜናዎች አሁን ተጀምረዋል። ከዋና ዋና ዜናዎቹ ጋር እኔ መታሰቢያ ደረጀ ቆይታ አደርጋለሁኝ። ለቢዝነስ ዘገባዎቹ ቅድስት ተክላይ እንዲሁም ደግሞ ለስፖርት ዘገባዎች ምናሴ ሙሴ ዛ ስቱዲዮ ይገኛሉ። ዋና ዋና የያዝናቸውን ጉዳዮች እናስቀድማለን። ዘላቂ የልማት ግብን ለማረጋገጥ አፍሪካውያን በራሳቸው ከፍተኛ ጥረት ማድረግ እንደሚገባቸው የተባበሩት መንግስታት ድርጅት ገለጸ። በተጠናቀቀው የ2014 በጀት ዓመት ከዲያስፖራ 4.2 ቢሊዮን ዶላር ወደ አገር ቤት መላኩን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። በ2014 በጀት ዓመት በውጪ ንግድ ከ25 ሚሊዮን ዶላር በላይ ገቢ ላስገኙ ላኪዎች እውቅና ተሰጠ። እነዚህና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ። በስፖርት በአሜሪካ ኦሪገን እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና በ800 ሜትር ሴቶች ዛሬ ሌሊት ለግማሽ ፍጻሜ የማጣሪያ ውድድር ይካሄዳል። እነዚህና ሌሎች ተጨማሪ መረጃዎችን ይዤ ከደቂቃዎች በኋላ እመለሳለሁ። ኢቲቪ 57 አጫጭር ዘገባዎችን አስቀድሞ ይጀምራል። አብራችሁን ቆዩ። በኦሮሚያ ክልል ሰላምና የሕዝቦችን ደህንነት በማረጋገጥ ልማትና እድገትን ማስቀጠል እንዲቻል ወጥነት ባለው አሰራርና በተደራጀ እቅድ መመራት አለብን ሲሉ ርዕሰ መስተዳደር ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል መንግስትና የፓርቲ የስራ አፈጻጸም በአዳማ ከተማ እየተገመገመም ይገኛል። የግምገማ መድረኩ ሲጀመር ርዕሰ መስተዳደሩ ሽመልስ አብዲሳ ባደረጉት ንግግር በክልሉ የሚስተዋሉትን ወቅታዊ የጸጥታ ሁኔታ፣ የአገልግሎት አሰጣጥና የመልካም አስተዳደር እጦት አንስተዋል። የ2015 በጀት ዓመት የክልሉ የልማት እቅድ፣ የኑሮ ውድነት፣ የወጣቶች የስራ አጥነት ችግሮች እንዲሁ በመድረኩ ትኩረት የሚደረግባቸውና ቀጣይ በአፈጻጸም ተለይተው አቅጣጫ እንደሚሰጥባቸውም ገልጸዋል። ባለፉት 3 ወራት የአፈጻጸም ክንውኑ በተቀመጠው እቅድ ልክ ስለመሆኑ፣ አቅጣጫና አሰራሩ ተጠብቆ ስለመካሄዱ፣ በአፈጻጸም ሂደቱ የነበረው ቁርጠኝነት፣ የታዩ ክፍተቶችና ችግሮችን ለመፍታት በተለይም ህዝቡን ከማሳተፍና የሀብት ብክነትን ከመቀነስ አንጻር ያለው ሁኔታ በመድረኩ እንደሚገመገም አስታውቀዋል። ሌብነትን ከመከላከልና በህዝባዊ መድረኮች የተነሱ ጉዳዮችን በባለቤትነት ከመፈጸምና ከማስፈጸም አንጻር በትክክል ፈትሸን ቀጣይ አቅጣጫ እናስቀምጣለንም ብለዋል ርዕሰ መስተዳደሩ። በአዲስ አበባ ከተማ አስተዳደር ከተለያዩ የሽብር ቡድኖች ጋር በመተባበር የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩ ከ1500 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ገለጹ። ከንቲባዋ በተለያዩ ወቅታዊ ጉዳዮች ላይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር ቆይታ አድርገዋል። በውይይታቸው በከተማዋ እየተከናወኑ ያሉ ማህበራዊ ክንውኖችን የዳሰሱ ሲሆን በተለይ የበርካታ የከተማዋ ነዋሪዎች ጥያቄ የሆነውን የጋራ መኖሪያ ቤት ጥያቄ ለመመለስ የተለያዩ ስራዎች እየተከናወኑ መሆኑን አብራርተዋል። ከሰሞኑ በጋራ መኖሪያ ቤት የዕጣ አወጣጥ ሂደት ላይ ያጋጠመውን ማጭበርበር ተከትሎ ከተማ አስተዳደሩ በተጠርጣሪዎች ላይ እርምጃ መውሰዱንም ከንቲባው አስታውቀዋል። በተጠናቀቀው የ2014 በጀት ዓመት ከዲያስፖራው 4.2 ቢሊዮን ዶላር ወደ አገር ቤት መላኩን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ ኢድሪስ በ2014 በጀት ዓመት የዲያስፖራው ተሳትፎ በሁሉም ዘርፎች ከፍተኛ እድገት የታየበት መሆኑን ገልጸዋል። ኢትዮጵያ ያለፈችባቸው የተለያዩ አስቸጋሪ ሁኔታዎች ዲያስፖራው በሀገር ጉዳይ ያለው ተሳትፎ እንዲጨምር ዋነኛ ምክንያት ስለመሆኑም አንስተዋል። በኢንቨስትመንት፣ በንግድ፣ በሀገራዊ ጉዳዮችና በፕሮጀክቶች ክንውን ላይ ዲያስፖራው ከቀደሙት ዓመታት በተሻለ ተንቀሳቅሷል ሲሉም ተናግረዋል። በበጀት ዓመቱ ከዲያስፖራው 4 ቢሊዮን ዶላር የውጭ ምንዛሪ ይገኛል ተብሎ ታቅዶ 4.2 ቢሊዮን ዶላር ማሳካት ተችሏል ብለዋል። ሀገራዊ ፕሮጀክቶችንና የተጎዱ አካባቢዎችን ከመደገፍ አኳያ በዲያስፖራው ከ1.5 ቢሊዮን ብር በላይ ድጋፍ መደረጉንም ገልጸዋል። በበጀት ዓመቱ ከ1000 በላይ የዲያስፖራ አባላት በተለያዩ የኢንቨስትመንት ዘርፎች እንዲሳተፉ ለማድረግ ታቅዶ ከ1800 በላይ በሂደት ላይ ናቸውም ብለዋል። በፐብሊክ ዲፕሎማሲ በተለያዩ የዓለም ሀገሮች በሚሊዮን የሚቆጠሩ ኢትዮጵያውያን የሀገራቸውን ነባራዊ ሁኔታ በማሳወቅ ላቅ ያለ የዲፕሎማት ሚና እየተወጡበት ዓመት እንደነበርም አስታውሰዋል። እንደ ምክትል ዋና ዳይሬክተሩ ገለጻ በታላቁ የሀገር ቤት ጥሪ ዲያስፖራው ከሀገሩ ጎን በመቆም ያሳየው ድጋፍም ከፍተኛ ነው። በቀጣይም ከሀገር የገጽታ ግንባታ ባለፈ በኢንቨስትመንት፣ በንግድና ቱሪዝም እንዲሁም ሌሎች ሀገራዊ ጥሪዎች የተሻለ ተሳትፎ እንዲደረግ ይሰራልም ብለዋል። በተለያዩ የዓለም ሀገራት የሚኖሩ ዲያስፖራዎች ኢትዮጵያን በተለያዩ ነገሮች በመደገፍ ያሳዩትን ተሳትፎ እንዲያጠናክሩም በዚሁ አጋጣሚ ጥሪ ማቅረባቸውን የዘገበው ኢዜአ ነው።
የአፍሪካ በሽታ መቆጣጠርና መከላከል ማዕከል ሲዲሲ ከዓለም ባንክ የ100 ሚሊዮን ዶላር ድጋፍ አገኘ። ድጋፉ ለአፍሪካ ሀገራት ለሚከሰቱ ወረርሽኞች እልባት እንዲሰጥበት ታልሞ የተደረገ መሆኑም ተገልጿል። የዓለም ባንክ ያደረገው የገንዘብ ድጋፍ የአፍሪካ የበሽታ መከላከልና መቆጣጠር ማዕከል ለሚያደርገው ተግባር አስተዋጽኦ እንደሚኖረው ባወጣው መግለጫ ማሳውቋል። የገንዘብ ድጋፉ ማዕከሉ የማህበረሰብ የጤና ግብረ ኃይል ለማቋቋምና ባለሙያዎችን ለማሰልጠን እንደሚረዳው ነው ኤስኤቢሲ ኒውስ የዘገበው። የአፍሪካ የበሽታ መቆጣጠርና መከላከል ማዕከል ተወካይ ዶክተር አህመድ ኦል የዓለም ባንክ ያደረገው ድጋፍ በአስቸጋሪ ወቅት የተደረገ መልካም ተግባርም ነው ብለውታል። ኢቲቪ 57 አሁንም ይቀጥላል። ካፍታ በኋላ በትንታኔ ወደምንመለከታቸው ጉዳዮች እንሻገራለን። አብራችሁን ቆዩ። ዘላቂ የልማት ግብን ለማረጋገጥ አፍሪካውያን በራሳቸው ከፍተኛ ጥረት ማድረግ እንደሚገባቸው የተባበሩት መንግስታት ድርጅት ገለጸ። የመንግስታቱ ድርጅት በኒውዮርክ ባደረገው ጉባኤ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና የሩሲያና ዩክሬን ጦርነት በአፍሪካ ኢኮኖሚ ላይ ከፍተኛ ተጽዕኖ ማሳደራቸውን አንስቷል። ዳንኤል ብዙአየሁ። በአፍሪካ 54 ሀገራት ከ1.3 ቢሊዮን በላይ ህዝብ ይገኛል። አህጉሪቱ በማዕድን ሀብት የበለጸገች ከመሆኗን በላይ ሰፊ ለእርሻ አመቺ የሆነ መሬትና የውሃ ሀብት ቢኖራትም በፖለቲካና ኢኮኖሚ አለመረጋጋት፣ በሽብርተኝነትና መሰል ችግሮች ምክንያት እስካሁን ድረስ የሚፈለገውን ያህል እድገት ማስመዝገብ ሳይቻል ቆይቷል። ይህን ችግር ለመቅረፍ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ተግባራዊ የሚደረግ ዘላቂ የልማት እቅድ ነድፎ እየተንቀሳቀሰ ይገኛል። በቅርቡ ደግሞ የሩሲያና ዩክሬን ጦርነት ተጽዕኖ ሌላ የአህጉሪቱ ፈተና ሆኗል። ሩሲያና ዩክሬን ዋነኛ የማዳበሪያና የስንዴ አምራችና አቅራቢ የነበሩ ሲሆን በመካከላቸው በተፈጠረው ጦርነት ለዓለም ገበያ በሚቀርበው ማዳበሪያና የስንዴ ምርት አቅርቦት ችግር ምክንያት በዓለም አቀፍ ደረጃ ከፍተኛ የምግብ እጥረት ተከስቷል ነው የተባለው። ይህን ችግር ለመቅረፍ የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ባደረጉት ጥረት በኦዴሳ ወደብ ተከማችቶ የሚገኘውን ከ20 ሚሊዮን ቶን በላይ ስንዴ ለዓለም ገበያ ለማቅረብ ሩሲያና ቱርክ ተስማምተዋል። በስምምነቱ መሰረት በተባበሩት መንግስታት ድርጅት በኩል በጥቁር ባህር ላይ ነጻ የጦር ቀጠና በመፍጠር የስንዴ ምርትና ማዳበሪያ ለዓለም ገበያ ማቅረብ ይቻላል። ኢትዮጵያ በበኩሏ በውጭ ምንዛሪ ስንዴ ማስገባትን ለማስቀረት በሀገር ውስጥ በከፍተኛ ደረጃ ማምረት የጀመረች ሲሆን በቀጣዩ ዓመት የስንዴ ምርትን ለዓለም ገበያ ለማቅረብ እያደረገች ያለችው ጥረት ለሌሎች ሀገራትም ምሳሌ ሊሆን የሚችል መሆኑን በኢትዮጵያ የተባበሩት መንግስታት ድርጅት ዋና ተጠሪና የሰብአዊ ድጋፍ ዋና አስተባባሪ ዶክተር ካትሪን ሶዚ ገልጸዋል። እነዚህ ዘላቂ የልማት ግቦች በእናንተ ሀገር የ10 ዓመት የልማት እቅድ ውስጥ ተመዝግበው ተካተዋል። ይህም በመሆኑ የዓለም አቀፍ ድርጅቶችም እዚህ በመገኘት ከመንግስት ጋር መስራታችን ትርጉም የሚሰጠው መሆኑን ስገልጽ በደስታ ነው። ምክንያቱም የሲቪል ማህበረሰቡና የግሉ ዘርፍ በአጋርነት መስራት አንዱ በዘላቂው የልማት ግብ የተካተተ አካሄድ ነው። የትኛውም አካል የልማት ግቡን በተናጠል ማሳካት አይችልም። ዘላቂ የልማት እቅዱን ተግባራዊ ማድረግ በሚቻልበት መንገድ ዙሪያ በተባበሩት መንግስታት ድርጅት ከፍተኛ አመራሮች ከሰሞኑ በኒውዮርክ መክረዋል። በጉባኤው ላይ የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና በሩሲያና በዩክሬን መካከል የተፈጠረው ጦርነት በአፍሪካ ሀገራት ኢኮኖሚ ላይ ከፍተኛ ተጽዕኖ ማሳደሩን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሙሐመድ ተናግረዋል። 71 million people in developing countries have fallen into poverty in the space of just 3 months. በታዳጊ ሀገራት 71 ሚሊዮን ሰዎች ለከፍተኛ የምግብ እጥረት ተጋልጠዋል። የዓለም የምግብና የነዳጅ ዋጋ በከፍተኛ ሁኔታ በመጨመሩ በአፍሪካ ሳህል አካባቢ የሚገኙ ሰዎች በምግብ እጥረት እንዲጠቁ ምክንያት ሆኗል። በዚህ ምክንያት እንደ መንግስታቱ ድርጅት ምክትል ዋና ጸሐፊነቴ እንደ አውሮፓውያን አቆጣጠር በ2023 ዘንድሮ ከተከሰተው ድርቅና ረሃብ የከፋ ችግር ሊከሰት እንደሚችል ማስጠንቀቅ ፈልጋለሁ። በተባበሩት መንግስታት ድርጅት ከፍተኛ አመራሮች መካከል በጉዳዩ ላይ የተደረገው ውይይት የመንግስታቱ ድርጅት እንደ አውሮፓውያን አቆጣጠር በ2030 ለማሳካት ያቀደው ቀጣይነት ያለው የልማት አጀንዳ እንዳይደናቀፍ መደረግ ባለባቸው ድጋፎች ላይ ነው የመከረው። ድጋፍ ከማድረግ በተጨማሪ ግን ችግሩን መፍታት የሚቻለው በራሳቸው በአፍሪካውያን ጥረት ብቻ መሆኑን ከፍተኛ አመራሮቹ ተስማምተዋል። ለዚህም ሲባል የአፍሪካ ሀገራት የታክስ አሰባሰብ ስርዓታቸውን በማሻሻል የአስተዳደር ብቃትን በማሳደግ ለችግሩ መፍትሄ ለመስጠት በፍጥነት መንቀሳቀስ አለባቸው ተብሏል።
የዘላቂ ልማት ግቡን ማስተካከት በሚቻልበት መንገድ ላይ ከሰሞኑ በተደረገው የተባበሩት መንግስታት ድርጅት ጉባኤ ላይ ኢትዮጵያም ተሳትፋለች። በመድረኩ የተሳተፉት የኢትዮጵያ ፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የልማት ግቡን ለማሳካት ኢትዮጵያ የ10 ዓመት እቅድ አውጥታ ተግባራዊ ማድረግ መጀመሯን ገልጸው በሀገሪቱ እንደ አውሮፓውያን አቆጣጠር በ2015-2016 23.5 በመቶ ደርሶ የነበረውን የድህነት ምጣኔ እንደ አውሮፓውያን አቆጣጠር በ2019ና 20 ወደ 19 በመቶ እንዲቀንስ ማድረግ መቻሉን አብራርተዋል። በተደረገው ጥረት ድህነትና ረሃብን በመቀነስ በጤና አጠባበቅና በትምህርት ተደራሽነት ላይ ለውጥ ማምጣት መቻሉንም ገልጸዋል። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። በኢቲቪ አጀንዳ የዛሬ እንግዳችን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ናቸው። ከሳቸው ጋር ነው ቆይታ የምናደርገው። ጤና ይስጥልን ዶክተር። ከሰሞኑ እንግዲህ በኒውዮርክ በተካሄደው ቀደም ሲል ባነሳነው በዚሁ ጉባኤ ላይ ኢትዮጵያን በመወከል እርስዎም ተሳታፊ ነበሩና ምን ምን ጉዳዮች ተነሱ? ኢትዮጵያ እንዴት ተወከለች? እንግዲህ በዚህ የሃይ ሌቭል ፖለቲካል ፎረም በሚነለው በዩኤን ስብሰባ ላይ በዘላቂ ልማት ግቦች ላይ የሚደረግ አመታዊ ስብሰባ ነው። የኢትዮጵያ ተሳትፎ የነበረው እንግዲህ እነዚህን ግቦች ከማሳካት አኳያ የተሰሩ ስራዎችን በፈቃደኝነት በማስገምገም ነው ማለት ነው። ሪፖርታቸውን ካቀረቡ አገራት መካከል አንዷ ናት። ሁሉም አገር አላቀረበም። ወደ 92 የሚሆን አገር ብቻ ነው ከዓለም አገራት ላይ። እንግዲህ እንደምናውቀው ዘላቂ ልማት ግቦች ዩኒቨርሳል ናቸው። ያ ማለት ሁሉም አገራት ያደጉም በማደግ ላይ ያሉ አገራትም የተቀበሉት እቅድ ቢሆንም የዘላቂ ልማት ግቦች ብለን በተባበሩት መንግስታት ያጸደቅ ነው በጋራ ማለት ነው። 92 ሀገራት ናቸው ዘንድሮ ግምገማ ያካሄዱት። ያን ግምገማ ደግሞ በፈቃደኝነት በዛ ትልቅ መድረክ ላይ አቅርበናል። እንግዲህ የኢትዮጵያ ተሳትፎ በጣም ጥሩ ነው የነበረው። በእርግጥ ኢትዮጵያ ከዚህ በፊት የነበሩ ዓለም አቀፍ የዚህ አይነት የልማት ማዕቀፎችን ተቀብላ በመተግበር በደንብ ጥሩ ስም ያላት ናት። አሁንም በተለይ የአስር ዓመት የልማት እቅድ ውስጥ በደንብ ተደርገው በዝርዝር ተካተው በመታቀዳቸው ምክንያት በጣም በብዙ ግቦች ላይ የተሻለ አፈጻጸም ማስመዝገብ ችለናል። በእርግጥ ወደኋላ የቀረንበት ተጨማሪ ፈርት የሚያስፈልጋቸው ጉዳዮች ቢኖሩም በጥሩ ሁኔታ ተሳትፎ አድርገናል። መልካም። በየትኞቹ መስኮች ላይ ኢትዮጵያ ስኬታማ ተባለች? እንዴት ተገመገመ? አጠቃላይ ያፈጻጸሙ መስፈርቶቹስ ምን ነበሩ? እንግዲህ አጠቃላይ አፈጻጸሙ የተገመገመው ግምገማው የመጀመሪያው ነገር ኢትዮጵያ እንደ ትልቅ ተሞክሮም ያቀረበችው ዓለምም እንግዲህ በአድናቆት የወሰደው ኢትዮጵያ የዘላቂ ልማት ግቦችን የራሴ እቅድ ብላ በራሷ ብሔራዊ እቅድ ውስጥ አካታ ማቀዷ ነው። ያ ማለቱን ማለት ነው ዘላቂ ልማት ግቦችን መንግስት በበጀት ደግፎ የሚፈጽማቸው ናቸው ማለት ነው። በተለይ ቅድም እንዳልኩት ከአስር ዓመት እቅዱ ሰው ተኮር እንዲሁም ትልቁ የሪፎርማችንም ሽፍት ኢንቨስትመንታችን፣ ስራችን፣ የልማት ስራችን በሙሉ ሰው ተኮር ይሁን የሚል ነው። ዘላቂ ልማት ግቦች ደግሞ ሰው ተኮር የሆኑ ናቸው። እነዚህን አካተን በማቀዳችን ምክንያት ይሄ ለኢትዮጵያ እንደ በጣም ጥሩ ተሞክሮ የተገመገመ ነው። ያን በማድረጋችንም ምክንያት ኢንፋክት በበጀትም በከፍተኛ ሁኔታ በመደገፋችን የኢትዮጵያን የባለፉት 6 ዓመታት እና ከዚህ ወዲህ ያሉ የበጀት አበጃጀት ብንመለከት ከ62% አሁን ለምሳሌ የዘንድሮ በጀት ራሱ የጸደቀው 62% ድህነት ተኮር ዘርፎች የምንላቸው አሉ። ትምህርት፣ ጤና፣ መንገድ፣ ግብርና ዘርፍ ላይ ነው። እነዚህ በጀት እንግዲህ በአብዛኛው እየበጀትን ያለ ነው እና ይሄ በመሆኑ ምክንያት በጤና በጣም ጥሩ ውጤታማ የእናቶችና የህፃናት ሞትን በመቀነስ በአማካይ የመኖር እድሜን በመጨመር ሌሎች እንደዚሁ በጤና ዘርፍ የተቀመጡ ግቦች መለኪያ ያላቸው ግቦች በጣም የተሻለ የሚባል አፈጻጸም ማስመዝገብ ችለናል። በትምህርት እንደዚሁ የትምህርት ኢንሮልመንት መጠን በከፍተኛ ሁኔታ በተለይ በመጀመሪያ ደረጃ ላይ ከፍተኛ እድገት 100% እና 90% አካባቢ የሆነ አጠቃላይ በከፍተኛ በሃይ ስኩል በምንለውም በሁለተኛ ደረጃ ትምህርትም በጣም ጥሩ አፈጻጸም ማየት ችለናል። በንጹህ ውሃ ተደራሽ በማድረግ የመጠጥ ውሃ፣ በኢነርጂ አሁንም ብዙ የሚቀረን ቢኖርም ለምሳሌ እቅዱ ሲጀመር ከነበረበት የኢነርጂ 21% ብቻ የነበረው የኤሌክትሪሲቲ ተደራሽነት አሁን ወደ 44% አድጓልና
ሰው ተኩር በሚንላቸው መለኪያዎች በጣም ጥሩ የሚባል አፈጻጸም ነው ያሳየ ነው። በእርግጥ የዘላቂ ልማት ግቦች 17 ናቸው። በነዛ ስር ወደ 190 በላይ የሚሆኑ ኢላማዎች አሉ። መለኪያዎች ደግሞ ወደ 230 የሚሆኑ አሉ። እኛ ሁሉንም ለመዳሰስ ሞክረናል በሪፖርታችን። ግን እንደው ጠቀስ ጠቀስ ለምሳሌ ለማድረግ ነው ብዙ መስራት ያለብን ብዙ ርቀት መጓዝ ያለብን ቢኖርም በጣም ጥሩ የሚባሉ አፈጻጸሞችን መመዝገባቸውን ማየት ችለናል። መልካም። እነዚህን ዘላቂ የልማት ግቦች ጨምሮ የተለያዩ ተቋማት የሚያስቀምጧቸውን የጋራ እቅዶች በኢትዮጵያ ሁኔታ ውስጥ ታሳቢ በማድረግ ተፈጻሚ እንዲሆኑ ከማድረግ አንጻር በተለይ የእናንተ መስሪያ ቤት በእቅድ ደረጃ የያዘው ምንድን ነው? ተፈጻሚነቱን እስከ መከታተል አንጻር እንዴት ነው የሚሰራው? እንግዲህ አሁን የምደግመው ቅድም እንዳልኩት እቅድ ስናቅድኛ የዘላቂ ልማት ግብ ለብቻ እቅድ፣ የሀገር እቅድ ለብቻ የሚባል የለም። አንዳንድ ሀገራት የዚህ አይነት አካሄድ ይሄዳሉ። ግን ይሄ የእኛ ተሞክሮ በጣም ሰክሰስፉል የሚባል ተሞክሮ ነው። በዛም ምክንያት የአስር ዓመቱ እቅድ ሲተገበር አብሮ የዘላቂ ልማት ግቦች ይተገበራሉ ማለት ነው። የአስር ዓመት እቅድ ደግሞ እቅዱንም ማቀድ እቅዱን አስተባብሮ እቅድ ማውጣት፣ በዛ በተጨማሪ እቅዱ እውነትም የዘላቂ ልማት ግቦቹን መያዙን ማረጋገጥ ፕላስ እቅዶቹ መፈጸማቸውን መከታተል መገምገም የፕላንና ልማት ሚኒስቴር ዋና ሚና ነው። ከዛ በተጨማሪ የዘላቂ ልማት ግቦችንም አጠቃላይ ዓለም አቀፍ የሆነው መድረክ ላይ ካስቶዲያን ሆኖ የማቅረብ የመከታተል የፕላንና ልማት ሚኒስቴር ስራ በመሆኑ ይህንን የስራችን አካል ሆኖ የምንሰራው ነው። በየጊዜው በየሩብ ዓመቱ የምንከታተለው በዓመት የምናደርገው ሪፖርት ሚድተርም ሪቪው የሚባል አለ። መካከለኛ ዘመን ግምገማዎች ስናደርግ የዘላቂ ልማት ግቦችንም እንደዚሁ ለብቻቸው መረጃም ከመሰብሰብ አኳያ የሜታ ዴታ የምንለው አለ። የዘላቂ ልማት ግቦች አመላካቾችን መረጃ በደንብ አድርገን ይዘን በዛው መጠን የዘላቂ ልማት ግቦች አፈጻጸምን ለብቻው ደግሞ ሪፖርትም እናዘጋጃለን። በየጊዜው ከተለያዩ ባለድርሻ አካላት የልማት አጋሮችን ጨምሮ ማለት ነው ብዙ መድረኮች አድርገን እነዛን አፈጻጸሞች እንገመግማለን። የተሻለ ለመፈጸም ከፋይናንስ አኳያ ከተለያዩ ቴክኒካል ድጋፎች አኳያ ምን መተጋገዝ አለብን የሚለውንም ሁሉ እንሰራለን እና የፕላንና ልማት ሚኒስቴር ይህን በመስራት የዘላቂ ልማት ግቦች ስቲሪንግ ኮሚቴ የሚባል አለ። የባለድርሻ አካላትን የያዘ እኛ ኮቼር የምናደርገው የዩኤን የኢትዮጵያ ሬዚደንት ኮኦርዲኔተር ቅድም በኢንተርቪው ላይ ሳይ ነበረ ዶክተር ካትሪን ኮቼር አብረን የምናደርገዋለን። በዚህ መልኩ የዘላቂ ልማት ግቦችን መፈጸማቸውን እንከታተላለን። ኢንፋክት በዚህ እንደው መድረክ ላይ ሳልጠቅስ ማላልፈው ለኢትዮጵያ በጣም እንደ ትልቅ ተሞክሮ በጣም ሌሎች አገራት እንደ ልምድ ሊወስዱ የሚገባቸው ብለን ያነሳናቸው እና በጣም ያደነቁቸው ነገሮችን እንደው ጠቀስ ጠቀስ ባረግ በጣም መልካም ነው። ቢኮዝ ቅድም ዜና ላይም ሲባል የነበረው አፍሪካ ሀገራት በራሳቸው የዘላቂ ልማት ግቦችን ፋይናንስ ለማድረግ አማራጮች መፈለግ አለባቸው የሚል ነገር ሲነሳ ነበር። ያ ትክክል ነው። ኢትዮጵያ ግን ቀድማ ያን እያደረገች ነው። ኢኖቬቲቭ ፋይናንሲንግ የምንለውን ለምሳሌ የህዳሴ ግድባችን በኢትዮጵያውያን ብቻ ነው ፋይናንስ እየተደረገ ያለው። ይሄ የልማት ትልቅ መሳሪያ ነው። ኢነርጂ ማለት ኃይል ማለት። ይሄንን የዘላቂ ልማት ግቦች ዋና ምሰሶ የሆነውን ኃይልን አንዱም ግብ ከ17 ውስጥ ኢነርጂን የሚመለከት ነው። ኢትዮጵያውያን አገር ውስጥና ውጭ ያሉ ኢትዮጵያውያን ገንዘባቸውን አዋጥተው ጉልበታቸውን ሀሳባቸውን አዋጥተው እየሰሩት ያሉ ነው። ይሄ በጣም የሚደነቅ ነው። ሌላኛው በገበታ ለሀገር ገበታ ለሸገር እያለን ትልልቅ የልማት ፕሮጀክቶችን እያሳካን ነው። ይሄም በሀገር ኃይል በሀገር ሀብት ልማትን ዘላቂ በሆነ መንገድ ማምጣት ነው። ከዛ ውጭ የበጎ ፈቃድ አገልግሎት፣ አረንጓዴ አሻራ የምንላቸው ሌሎች ሀገሮች ሊማሩባቸው የሚገባ ብለን ያነሳናቸው እና በጣም በዛ መድረክ ላይ እንደ ጥሩ ተሞክሮ ብዙ አድናቆትን ያገኙ ሀሳቦች ነበሩ። መልካም። ዶክተር ፍጹም አሰፋ እጅግ አድርጌ አመሰግናለሁ። መልካም ምሽት ይሆንለት። እኔም አመሰግናለሁ። አቢሲኒያ ባንክ። አቢሲኒያ ሚን ተብሎ በሚጠራው የወለድ ነጻ ባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞች ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪያ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ፣ በሽያጭ ላይ የተመሰረተ በአጭር በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ ለንብረትና ለአገልግሎት ግዢ
እንዲሁም ለፕሮጀክት ፋይናንስ የባንክ ዋስትና አገልግሎትና ሌሎች ለተራው የሚያስፈልጉት በሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ ይሆኑ። የፋይናንስ ችግሮንም ለዘለቄታዊ ቅርፉ አቢሲኒያ ለሴቶች ያከበረ አቢሲኒያ የሁሉም ምርጫ። ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ ነገን አብሳሪ የነገ ሀብቶን ዞሮ መግቢያ ቤቶን ሰርተን እየሸጥን ነው። አፓርታሞቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤቶን እየኖሩበት ይግዙት። ዛሬውን ይምጡና የህይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያይ። ተመስገን የስካውን ህይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ ፎይል ዘንድ የምርቀን ሁሉም የከተታለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለ ሆዳጄ? በአማን ቀን ለማምሻዬ ሆነ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበ ብል በጊዜ ማራል የነገስን ቁን ዛሬ ቋጥራል። ምርኩዝ ከአምሳመት በላይ ለሆኑ ጎልማሶች አንጋፎችና አርጋን የቀረበ ከግምቶ በላይ ወለድ የሚያስገኝለው የቁጠባ መላ። ምርኩዝ የማምሻ ደሞ ከአዲስ ኢንተርናሽናል ባንክ። ኢቲቪ 57 እንደቀጠለ ነው። መንግስት ሀገርን ለማፍረስ በሚንቀሳቀሱ ኃይሎች ላይ የማያዳግም እርምጃ እንዲወስድ የተፎካካሪ የፖለቲካ ፓርቲዎች ጠየቁ። የፓርቲ መሪዎቹ ለሀገር ግንባታ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉም ነው ያስታወቁት። ብርሃን እያየው በየፓርቲያቸው ውስጥ የነቃ ተሳትፎ ከሚያደርጉ ተፎካካሪዎች መካከል ናቸው። መጋቢ ብሉይ፣ አብርሃም ሃይማኖትና አበባ አካሉም የፓርቲ አመራሮቹ በሀገር ግንባታ ላይ ያላቸው ሚና በተመለከተ በኢቲቪ ዜና በዳጉ ፕሮግራም ላይ ውይይት አድርጓል። የፓርቲ አመራሮቹ እንደሚሉት ባለፉት አመታት መሪዎች የተከተሉት ሀገርን የመምራት ጥበብ ህዝብን ወደሚፈልገው ደረጃ ያላደረሰ ብለውታል። ከ83 በኋላ ያለው ፖለቲካ ግን ብዙውን ያጠነጠነው የማንነት ላይ ነው። የዘር ፖለቲካ ቋንቋና ዘርን ለይቶ ነው። እሱ ፖለቲካችን ሁሉንም ወደ ጎጣ ወረደውና እንደ ሀገር ማሰብ ጥለን የፖለቲካውን ሳይንስነት ማሳየት ጥለን ለህዝብ አማራጭ ሐሳብ ይዘን ከመቅረብ ይልቅ የራሳችንን ዘር በኩሮጃችን እስከተን ሁሉንም ወስደን ከአገር ከመትባለው ትልቅ ማማ ላይ አውርደነው የዘር ከረጢት እስከተውና ሁሉም እርስ በርሱ እንዲገፋፋና እንዲበላላ አደረግነው። የፖለቲካን አላማና የፖለቲካን ምን እንደሆነ ሳይገነዘቡ ሪዮት ዓለም ሳይኖራቸው እንደገና የሚከተሉትም ለህዝቡ የሚመፍቴ የሚሉትም የመፍቴ ሐሳብ ሳይኖራቸው ፖሊሲ ሳይኖራቸው ፖለቲከኛ ነኝ ብለው የሚቀጥሉ አካላት እንዳሉ ግልጽ ነው። ይህንን የቀደሙ መሪዎች ያሳለፏቸውን እድሎች አሁን እንዳይደገም ከመንግስት ጋር ፓርቲዎቹ በሀገር ጉዳይ ላይ በጋራ እየሰሩ መሆኑን ተናግሯል። በሀገር ጉዳይ ላይ ልዩነት ሳይፈጥሩ በአንድነት ቆመው በዲፕሎማሲውም ኖሞር እንቅስቃሴውም በመላው ዓለም ያሉ የውጭ ደጋፊዎቻችንን ጭምር በማስተባበር ከፍተኛ ተጽዕኖ ፈጥረናል ማለት ነው። የመንግስት ኃይሎች ሀገርን ለማፍረስ በሚሞክሩ ኃይሎች ላይ እርምጃ ይውሰድም ብለዋል። ያው የሐሳብ ልዩነት ይስተናገዳል። ዲሞክራሲ ማለት የሐሳብ ልዩነት ተቻችሎ እንትን ያለ ነገር ግን ጽንፍ ወጥቶ ከሌላ አካል ጋር ሀገርን ከሚያጠፋ ጋር ሲተባበር የሀገሪቱ የደህንነት የሀገሪቱ መንግስት የሀገሪቱ ፖሊስ ተገቢውን እርምጃ መውሰድ ይችላል። ለሀገር ግንባታ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ ብሎም አሁን በመስራት ላይ መሆናቸውን የተናገሩት የፓርቲ ተወካዮቹ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። በተለይ ሀፓ እንደ ቀደምትነቱ ወደ ውጪ ብዙ ዲያስፖራ ደጋፊዎች አባላት
እንዲሁም ደጋፊዎችም አሉት። በኖሞር እንቅስቃሴም በከፍተኛ ሚናውን ሲጫወት ቆይቷል። ወደፊትም እንወጣለን። ቲዩ ካቢኔ ያለን 22 የመንግስት መስሪያ ቤት ሚኒስትር መስሪያ ቤቶች አሉ። 22 በዛው መጠን እኛም ካቢኔዎች አሉ። የሚኒስትር ሻዶ ካቢኔዎች አሉ። እነኚህ ሻዶ ካቢኔዎች በየሚኒስትር መስሪያ ቤቱ የታቀቡትና በተለይ በምርጫ ወቅት በማኒፌስቶቸው ያስቀመጡት መተግበራቸው እየሄዱ ሞኒተር ያደርጋሉ። ሞኒተር ይሄን ለምን ለህዝብ ቃል ገብታችሁ ለምን ይሄን አላደረጋችሁ ይላሉ። ይሄዳሉ በየሚኒስትር መስሪያ ቤቱ እያንኳኳ ነው የምንጠይቀው። ይሄን መዋቅራችንን እስከ ምርጫ ወረዳ ድረስ አውርደን ወረዳዎችንም ጭምር በየእንትኑ በየሴክተሩ የታቀደውን እቅድ ለህዝብ የገባችሁትን ቃል ምን ያክል ፈጽማችኋል? ከዚህ በላይ አገር መርዳት የለም። ፓርቲዎቹ በተበታተነ መልኩ የሚደረገውን ትግል በመተው በጋራ ለሀገር አንድነት እንዲሰሩም ጠይቀዋል። ተመልካቾቻችን ኢቲቪ 57 ይቀጥላል። ቀጣይ ደቂቃዎችን ደግሞ ቢዝነስ እና ስፖርት ዘገባዎች ይረከባሉ። ከነጋ ዳገም ምሽት 2 ሰዓት ላይ እንገናኛለን። መልካም ቆይታ ይሁንላችሁ።